ሰላም ሰላም እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ ማሳያችሁ ነገር ቢኖር አሁን ገና በዓል እየደረሰ ስለሆነ ጠጅ አጠማመቅ ሁላችንም በቤታችን እንዴት እንደምንጠምቅ አሳያችኋለሁ። ያው በዓልን በዓል የሚያስደርገው ጠጅ ስንጠምቅ ጠላ ስንጠምቅ ነው። ከመጀመሪያው ድባቡ ለራሱ ያ በዓል ድባቡ እንደነዚህ አይነት ነገሩን ስናደርግ ነው ማለት ነው። በቀላሉ እንዴት ጠጅ እንደምንሰራ አሳያችኋለሁ። ግላባችንን እናረጋለን። ይሄ እንዳልኳችሁ ትንሽዬ የወይራ እንጨት ነው። እዚህ ጋር ከሰሉን እዚህ ጋር አረጋለሁ። እንጨቶቹን እዚች ላይ አረጋለሁ። ከዛ ምንጠምቅበትን በዚህ ነው እኔ መጠምቀው። ለምን በደንብ ክዳኑ ስለሚዘጋልኝ ማለት ነው። አሁን አጥነዋለሁ ማለት ነው። ቀይ እንዲህ ካጠነው በኋላ ጭሱ አለው። ያው በደንብ ታጥኗል። አፉን ፍን እናደርገዋለን ለትንሽ ጊዜ። ከዛ በኋላ ምን እናደርጋለን? ይሄንን እናመጣና እንትን ያልነውን እዚህ ጋር ውሃ ቢቻለን የታሸገ ውሃ ቢሆን ይመረጣል። የጋሎኑን ውሃ ስላልገዛውኝ እኔ አሁን ቤት ውስጥ ባለው ሃይላንድ ነው የምጠቀመው ማለት ነው። የወይራ እንጨት ሽታው ለራሱ ደስ ይላል። በቃ አመት ባል የሚያሰኘው ትልቁ ነገር እንደ ጠላ አይነቱና እንደ ጠጅ አይነቱ ከመጀመሪያ ሲጀመር የጋሎኑ ውሃ ቢሆን በጣም ይመረጥ ነበረ ግን ካረገን በኋላ እዚህ ጋር ንጹህ መበጥበጫ መኖር አለበት። ምንም ነገር ያነካው ቢሆን ይመረጣል። እዚህ ጋር ደግሞ ማር አለ። እሱን እንቀላቅለዋለን።
ይሄንን ማር እንጨምረዋለን። መጠኑን እየመጠንን ምን ያህል እንደሚያስፈልገን ከስር ጀምሮ ማማሰል ይኖርብናል። በምንፈልገው መጠን መስራት እንችላለን ማለት ነው። መቅመስ ይኖርብናል ጣዕሙ ምን እንደሆነ እየቀመስን ነው እንትን ማድረግ ያለብን። ማራችን ከስሩ እንዳይቀር በደንብ አድርገን ማማሰል አለብን። ለምን ስሩ ላይ ከቀረ አዩ እንትን አይለንም፣ አይዋሃድልንም። ያችሁ ካሁኑ ለራሱ ከለሩ ያምራል ማለት ነው። ከዛ አሁንም እንቀምሰዋለን ጣዕሙን ለማወቅ ማለት ነው። ትንሽ ይቀረዋል። እንግዲህ እኔ ለዚህም እቺ መታከል አስቀርቻለሁ። ማሩ ከሚበዛብን ቢያንስ ይሻላል። በኋላ ላይ እንትን ማድረግ እንችላለን ከፈላ በኋላ ማለት ነው። በዓል የምናደርገው እኛው ራሳችን እንደዚህ አይነት ነገር እያደረግን ስንፈጥር በጣም በዓል ራሱ ቆንጆ ይሆንልናል ማለት ነው። አሁንም ቀምሰዋለን። ዋው! አሁን ቆንጆ ላይ ነው ያለው። ይሄኛው እዚህ ያለ ደግሞ እዚህ ጌሾ እንጨት አለ። ይሄን ጌሾ እንጨት ትንሽ መቀቀል አለ፣ ገንፈል ማድረግ አለብን። ተገንፍሎ አቀዝቅዤው ነው እዚህ ያደረኩት። ይሄን ጌሾ እንጨት ውስጡ እንጨምራለን ማለት ነው። ካረግን በኋላ ጌሾ እንጨቱ እንዲዋሃድልን አሁንም ከስር ጀምሮ እናማስለዋለን ማለት ነው። ከዛ በኋላ ምን እናደርጋለን መሰላችሁ? ልክ ይሄንን እንዲህ በደንብ መዘጋት አለበት እንዲፈላልን። ደግሞ ስናስቀምጠው ደግሞ በብዛት እግር የማይበዛበት
በቃ እንትን እንዳይል እንዲፈላልን የሆነ ከተቻለ ቦታ ካለን ከታችም ከካቢኔቱ ታች ማድረግ እንችላለን። ቦታ ደግሞ ከሌለን ምን እናደርጋለን? አንድ ቦታ እንትን ለማለት እዚህ ጋር እናስቀምጣለን 10 ላለመነካካት ማለት ነው። እና ልክ የዛሬ ሳምንት ደግሞ እንደገና አማስለዋለሁ ማለት ነው፣ እንዲዋሃድ ማለት ነው። እንግዲህ ጠጃችንን ስንሰራ ለ3 ሳምንት ነው የምንሰራው። አሁን እንደዚህ አድርጌ ካሳየዋችሁ የዛሬ 3 ሳምንት ደግሞ ይሄ ምን እንደሆነ ምን አይነት ጠጅ ሆኖ እንደሚመጣ አሳያችኋለሁ ማለት ነው። የዛሬ 3 ሳምንት ማለት ነው። እና ቪዲዮዬን ከወደዳችሁ አስተያየትም ካላችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ የቻናሌ ተከታይ ሁኑልኝ። አመሰግናችኋለሁ። መልካም ቀን ለሁላችሁ።